የጸዱ ኳሶችን እያቀበለ የርቀት ጎሎችንም እያስቆጠረ ችሎታውን ያሳየው እልህኛ፣ ኮስታራ፣ ዝምተኛና ደፋርም የሆነው የቡድኑ የጀርባ አጥንት፣ አሰልጣኙም የልብ ትርታ የሆነው እነዚህን ስራ አይኖቹ ታግዞ ምትሃተኛ እግሮቹንም ተጠቅሞ አይቶ ባላየ ሰምቶም ባልሰማ ኳሷን ለቡድን አጋሮቹ ፈትፍቶ የሚያጎርሰው 32 ዓመቱን ከኔለሽ ቤልጅማዊ ኮከብ ኬቨን ዴብሮይ በ1991 ዓመተ ምህረት በቤልጅየም ጌንት ውስጥ የተወለደው ዴብሮይ በልጅነቱ ቀንደኛ ሊቨርፑል ደጋፊ የነበረ ሲሆን የእግር ኳስ ህይወቱንም የጀመረው ገና በ6 ዓመቱ በጌንት አካዳሚ ውስጥ ነበር። በዚህም ዴብሮይን በ14 ዓመቱ ወደ ጄንት ከዛም ደግሞ ወደ ቼልሲ አቅንቶ መጥፎ ጊዜ ማሳለፍ ወደ ወልፍስበር ቀጥሎም ደግሞ በ76 ሚሊዮን ዩሮ ወደ ማንቸስተር ሲቲ በማቅ ሻምፒዮንስ ሊጉን ጨምሮ ፕሪሚየር ሊግ፣ ኤፍኤ ካፕ እና የካራቦ ዋንጫዎችን ማሳካት ችሏል። ታዲያ የመሃል ሜዳው አቀጣጣይ የእነዚህም ባለውለታ የሆነው የሁለት ወንድ ልጅና የአንድም ሴት ልጅ አባት የሆነ ፕሪሚየር ሊጉ ብቻ 64 አሲስቶችን ለቡድን አጋሮች የመገበው ባለ ግራጫ ጸጉሩ ዴብሮይ 30 ሚሊዮን ዶላር በላይ ሀብት በማከማቸት ከ6 በላይ አለማችን ላይ አሉ የተባሉ ቅንጡ መኪኖችን የገዛ ሲሆን ከእነሱም መካከል 650 ሺህ በዶላር በብርም ደግሞ ስንቀይረው 50 ሚሊዮን ብር የሚያወጣው ሬንጅ ሮቨር ኤስዩቪን ጨምሮ 500 ሺህ ዶላሩ ሮልስ ሮይስ ገዝተን የ300 ሺህ ዶላሩ ፌራሪ 488 ይገኙበት። እናንተ ግን ፌመስ መሆን ከፈለጋችሁ፣ ቢዝነሳችሁንም ለማሳደግ ከፈለጋችሁ እኔ ጋር ከ20 ሺህ እስከ 150 ሺህ ድረስ ተከታይ ያላቸው የቲክቶክ አካውንቶች ይገኛሉ። ለመግዛት ኮሜንት ላይ ወይም ደግሞ ባዮ ላይ ባስቀመጥኩላችሁ የቴሌግራም አድራሻ አናግሩኝ።